ሰላም የቴክቲቭስ ፋይንደር ቤተሰቦች፣ ይህንን ቪዲዮ ክሊክ አድርጋችሁ መግባታችሁ ሃከር ለመሆን የሚያስፈልጋችሁን የመጀመሪያውን ስቴፕ እንደጨረሳችሁ ይቆጠራል። በመቀጠል ያሉትን ስቴፖች በሙሉ ለማየትና እናንተ የምትፈልጉትን አይነት ሃከር ለመሆን ይህንን ቪዲዮ እስከመጨረሻው ድረስ ይመልከቱት። በዚህ ቪዲዮ ላይ ያሉትን እያንዳንዱን ስቴፖች በመከተል ፕሮፌሽናል ሃከር መሆን ትችላላችሁ። ወደ ቪዲዮ ከመግባቴ በፊት ይህንን ቻናል ሰብስክራይብ በማድረግና የቤል አይኮኑን በመጫን በየሳምንቱ መለቃቸውን አዳዲስ የቴክኖሎጂ መረጃዎች ማግኘት ትችላላችሁ። አሁን ላይ ሃከር እንዴት መሆን ይቻላል የሚለው የብዙ ሰዎች ጥያቄ ነው። ነገር ግን ወደሱ ከመግባታችን በፊት ሃከሮች ማን ናቸው? ስንት አይነት ሃከሮችስ ይገኛሉ የሚለውን እንመለከታለን። ሃከሮች ማን ናቸው? ሃከር ማለት የኮምፒውተር ሲስተሞችን ሊጎዱ የሚችሉ ነገሮችን በመፈለግ ህጋዊ ወይም ህጋዊ ባልሆነ መንገድ ግለሰቦች ላይ፣ የመንግስት ተቋማት ላይ ጥቃት የሚፈጽሙ ሰዎች ናቸው። ሶስት አይነት ሃከሮች ይገኛሉ። አንደኛው ዋይት ሃት ሃከርስ፣ ሁለተኛው ግሬ ሃታከርስ፣ ሶስተኛው ደግሞ ብላክ ሃታከርስ በመባል ይታወቃሉ። በመቀጠል እያንዳንዱ ሃከሮች ምን እንደሆኑና የሚሰሩት ስራ ምን እንደሆነ በዝርዝር እንመለከታለን። ዋይት ሃታከርስ ወይም ኢቲካል ሃከርስ በመባል ይታወቃሉ። እነዚህ ሃከሮች ህጋዊ በሆነ መንገድ የኮምፒውተር ሲስተሞችን አክሰስ በማድረግ የተለያዩ የሳይበር ጥቃቶችን የሚከላከሉ ሃከሮች ናቸው። ሁለተኛዎቹ ደግሞ ብላክ ሃታከርስ። እነዚህኛዎቹ ሃከሮች ደግሞ ህጋዊ ባልሆነ መንገድ ማለትም የተለያዩ ማሊሽየስ ወይም ቫይረሶችን በመጠቀም የኮምፒውተር ሲስተማችንን የሚያበላሹ ናቸው። ከፍ ሲልም ትላልቅ ተቋማት ላይ ይህንን ጥቃት በመፈጸም ዘረፋ የሚያካሂዱ ሃከሮች ናቸው። ሶስተኛዎቹ ሃከሮች ደግሞ ግሬ ሃታከርስ ይባላሉ። እነዚህኛዎቹ ሃከሮች ማሊሽየስ የሆኑ ነገሮችን በመጠቀም የኮምፒውተራችንን ሲስተም አታክ ሲያደርጉ፣ በምላሹ ደግሞ ያንን መከላከያ ነገርን የሚሰሩ ናቸው። ለምሳሌ ቫይረሶችን ክሬት በማድረግ እሱን ደግሞ ለመከላከል አንቲቫይረስ ይሰራሉ። በእነዚህ ሃከሮች ከብላክ ሃት ሃከርስ ለየት የሚያደርጋቸው እነዛ መጥፎ ነገሮችን በመስራት ለራሳቸው ሀብትን ሲያካብቱ፣ እነዚህኛዎቹ ግን እነዛ ሊሰሩ ያሰቧቸውን መጥፎ ነገሮች በመስራትና እሱን ደግሞ መከላከያ ነገሮችን የሚሰሩ ናቸው። ስለሆነም እነዚህ ሃከሮች በዋይት ሃት ሃከርስ እና ብላክ ሃት ሃከርስ መካከል ይገኛሉ። በመቀጠል የምትፈልጉትን አይነት ሃከር ለመሆን የሚያስፈልጉ ስቴፖችን እንመለከታለን። ሃከር እንዴት መሆን ይቻላል? የመጀመሪያው ስቴፕ ካሊ ሊኑክስ ኦፕሬቲንግ ሲስተምን መጠቀም ነው። ይህ ሲስተም አሁን የምትጠቀሙበትን ኦፕሬቲንግ ሲስተም በማቆም ካሊ ሊኑክስን የኮምፒውተራችሁ ሲስተም ላይ መጫን ይኖርባችኋል። የካሊ ሊኑክስ ሆስት ዊንዶው ላይ እንዴት እንደምትጭኑ በሌላ ቪዲዮ ላይ አሳያችኋለሁ። ነገር ግን ካሊ ሊኑክስ ለምን እንጠቀማለን? ጥሩ። ካሊ ሊኑክስ ልክ እንደ ዊንዶው 7፣ ዊንዶው 8፣ 10 እና 11 እንዳሉት ኦፕሬቲንግ ሲስተም ሲሆን ከነዚህ ኦፕሬቲንግ ሲስተሞች ለየት የሚያደርገው ነገር ከ600 በላይ የሃኪንግ መሳሪያዎችን በውስጡ ይዟል። እነዚህ መሳሪያዎች ፔኔትሬት ለማድረግ፣ ፓስወርዶችን ክራክ ለማድረግ እናም ለአንዳንድ የሳይበር ሴኩሪቲ ነገሮች ይጠቅማል። ሌላው ስለ ካሊ ሊኑክስ ማወቅ ያለባችሁ ነገር በውስጡ ያሉትን ኮዶች በቀላሉ ከስተማይዝ ማድረግ ትችላላችሁ። ለዛ ነው ሃከርስ ፓራዳይዝ በመባል የሚጠራው። ካሊ ሊኑክስ በጣም ውስብስብ የሚባል ኦፕሬቲንግ ሲስተም አይደለም። አንዳንዴም ከሌሎች ኦፕሬቲንግ ሲስተሞች ዩዘር ፍሬንድሊ በመባል ይታወቃል። ነገር ግን አዲስ ከሆናችሁ በመጀመሪያ ኡቡንቱ ኦፕሬቲንግ ሲስተም መጠቀም ትችላላችሁ። የካሊ ሊኑክስ ኦፕሬቲንግ ሲስተም ሶፍትዌርን ዲስክሪፕሽን ቦክስ ላይ ታገኙታላችሁ። ሁለተኛው ስቴፕ ስለ ኮምፒውተር ኔትወርኪንግ መማር ነው። ይህ ስቴፕ ፕሮፌሽናል ሃከር መሆን ከፈለጋችሁ ስለ ኮምፒውተር ኔትወርኪንግ ዲፕ የሆነ እውቀት ያስፈልጋችኋል። ክሊር የሆነ የኮምፒውተር ኔትወርኪንግ አረዳድ ለሃኪንግ እጅግ ጠቃሚ ነገር ሲሆን የተለያዩ የኮምፒውተር ኔትወርክ ፕሮቶኮሎችን በመጠቀም የሃኪንግ ስራዎችን ያቀልላችኋል። ነገር ግን ኔትወርኮችን እንዴት እንደሚሰሩ ካላወቅን ህጋዊም ሆነ ህጋዊ ባልሆነ መንገድ
ኔትወርኮችን አክሰስ ማድረግ በጣም ያስቸግራል። ሶስተኛ ስቴፕ ደግሞ ኮምፒውተር ፕሮግራሚንግ መማር ነው። እጅግ በጣም ጥሩ ከሚባሉ ሃከሮች ተርታ መካከል መመደብ ከፈለጋችሁ የተለያዩ የኮምፒውተር የፕሮግራሚንግ ኮርሶችን መውሰድ ይኖርባችኋል። ከዚህ በፊት እንዳልኩት ካሊ ሊኑክስ በውስጡ ከ600 በላይ የሚጠጉ የሃኪንግ ቱልሶች ቢኖሩትም እነሱን ለመጠቀም ምንም አይነት የፕሮግራሚንግ ስኪል አያስፈልጋችሁም። ነገር ግን የሃኪንግ ስኪል ላችሁን ለማሳደግ ከፈለጋችሁ የፕሮግራሚንግ እውቀት ግድ ያስፈልጋችኋል። ስለ ፕሮግራሚንግ ከዚህ በፊት ሰምታችሁ ማታውቁ ከሆነ ወይም ጀማሪ ከሆናችሁ front end language የሚባሉትን እንደ HTML, CSS የመሳሰሉትን ፕሮግራሚንግ ላንጉዌጆች መውሰድ ትችላላችሁ። እነዚህ ቋንቋዎች ለጀማሪ ፕሮግራመሮች እጅግ በጣም ቀላል ሲሆኑ ወደ አድቫንስድ ፕሮግራሚንግ መግባት ከፈለጋችሁ ደግሞ back end language የሚባሉትን እንደ Java, PHP, JavaScript እና Python የመሳሰሉትን የፕሮግራሚንግ ላንጉዌጆች መማር ትችላላችሁ። አራተኛው ስቴፕ ደግሞ መረጃዎችን መሰብሰብ ነው። ይህ ስቴፕ መረጃዎችን መሰብሰብና መመርመርን ሲያካትት መረጃ የሌለው ሃከር እና መረጃን እንዴት መሰብሰብ እንዳለበት የማያውቅ ሃከር ባዶ ጥይት እንደያዘው ታደር ነው። እንደ ሃከር ወደ ኔትወርኮች፣ ዌብሳይቶች እና ሲስተሞች እንዴት መግባትና መውጣት እንዳለባቸው የሚረዱ መረጃዎችን መሰብሰብ ግድ ይላቸዋል። እነዚህ መረጃዎች ለማግኘት እንደ ኤንማፕ፣ ዩኒኮርን ስካን እንዲሁም ሆስዲግ እና ሌሎች ኢንፎርሜሽን መሰብሰቢያ መሳሪያዎችን መጠቀም ትችላላችሁ። አምስተኛው ስቴፕ ደግሞ የተለያዩ አታኮችን መማር ነው። ፕሮፌሽናል ሃከር ለመሆን ከሚረዳችሁ ስቴፖች መካከል የተለያዩ ሰርቨር እና ክላይንት ሳይድ አታኮችን መረዳት ነው። ሰርቨር ሳይድ አታክ የምንለው በአንድ ሰርቨር ላይ የሚገኙ ዳታ እና አፕሊኬሽኖችን ሰብሮ በመግባት ሲስተሙን የሚያበላሽ ጥቃት ነው። ለምሳሌ SQL injection, DOS እና DDoS አታክስ ጥቂቶቹ ናቸው። ሌላኛው ደግሞ ክላይንት ሳይድ አታክ ሲሆን ይህ አታክ ደግሞ የተጠቃሚዎችን ሶፍትዌር ላይ ያነጣጠረ ጥቃት ነው። ይህም ደግሞ ተጠቃሚዎች ጎጂ የሆኑ ዌብሳይቶችን ሲመለከቱ፣ ቫይረስ ያለባቸውን አፕሊኬሽኖች ሲጭኑ የሚፈጸም ጥቃት ነው። ስድስተኛው ስቴፕ ደግሞ ታዋቂ የሆኑ የሃኪንግ መሳሪያዎችን መጠቀም ነው። ሃከር ለመሆን የሚጠቅማቸው የመጨረሻው ስቴፕ በጣም ታዋቂ የሆኑ የሃኪንግ መሳሪያዎችን መጠቀም ይኖርባቸዋል። ለምሳሌ ሜታስፕሎይት። ይህ መሳሪያ ዋይት አታከሮች የሚጠቀሙት መሳሪያ ሲሆን ለፔኔትሬሽን ቴስቲንግ ይጠቅማል። ጆን ዘ ሪፐር። ይህ መሳሪያ ደግሞ በጣም ኃይለኛና ቀደም ካሉት ፓስወርድ ክራኪንግ እና ቴስቲንግ መሳሪያዎች ውስጥ ይመደባል። መሳሪያው የተሰራው የፓስወርድ ጥንካሬዎችን ለመልካትና ፓስወርዶችን በዲክሽነሪ አታክ ሰብሮ ለመግባት ነው። ቪፍ። ይህ መሳሪያ ደግሞ ብሮዘር ኤክስፕሎይቴሽን ፍሬምወርክ የሚለውን ምህጻረ ቃል ሲይዝ በዋናነት ለፔኔትሬሽን ቴስቲንግ ያገለግለናል። በተጨማሪም አንድና ከዚያ በላይ የሆኑ ዌብ ብሮዘሮችን ለመቆለፍ እና በእነዛ ብሮዘሮች ውስጥ የተለያዩ ንግሮችን በማስተላለፍ የተለያዩ ጥቃቶችን የሚፈጽም መሳሪያ ነው። በርብሲዩድ። ይህ ደግሞ በዓለማችን ላይ እጅግ በጣም ታዋቂ ከሆኑ ስካነሮች ውስጥ ይመደባል። መሳሪያው ፕሮክሲ ቤዝድ ሲሆን ዌብ ላይ መሰረት ያደረጉን አፕሊኬሽኖችን ደህንነት ቴስት ለማድረግ ይጠቅመናል። ኤንማፕ። ይህ መሳሪያ ደግሞ በዓለማችን ላይ በጣም ታዋቂና ነጻ ከሚባሉ ኔትወርኮች ውስጥ አንዱ ነው። መሳሪያው በአንድ ኔትወርክ ላይ ያሉትን ተጠቃሚዎች ለመፈለግ ይረዳናል። ፒንግ ስዊፕስ። ይህ ደግሞ ለኦፕሬቲንግ ሲስተም ዲቴክሽን እና ለፖርት ስካኒንግ የሚጠቅም መሳሪያ ነው። ዋየር ሻክ። በዓለማችን ላይ አሉ ከሚባሉ ፓኬት ስኒፈር መካከል የሚመደብ መሳሪያ ነው። ይህም ማለት በኔትወርክ ውስጥ ያሉ ዳታዎችን ሰብስቦ አንድ ቢሮዎች ውስጥ ካለ ኮምፒውተር ወደ ሌላ ተጠቃሚ የሚያደርስ ነው። ኤስኪዌል ማፕ። ይህ ደግሞ በጣም ታዋቂ ከሆኑ SQL ኢንጀክሽን አውቶሜሽን መሳሪያዎች መካከል ሲሆን በዋናነት ዳታዎችን ለመበዝበዝ እና ለሃኪንግ መሳሪያዎች ያገለግላል። በተጨማሪም ሲስተም ላይ ያሉ ፋይሎችን ሪሞትሊ እንድንቆጣጠራቸው ይረዳናል። በመጨረሻም እነዚህ 6 ስቴፖች ሃከር ለመሆን የሚረዱ መሰረታዊ ነገሮች ሲሆኑ እያንዳንዱን ስቴፖች በመከተል እናም ደግሞ ለሃኪንግ የሚረዳችሁ መሳሪያ በመያዝ የምትፈልጉትን አይነት ሃከር መሆን ትችላላችሁ። መርሳት የሌለባችሁ ነገር ብላክ ሃት ሃከርስ እና ግሬ ሃት ሃከሮች ህጋዊ ያልሆኑ ሃከሮች ሲሆኑ ከተያዛችሁ ችግር ውስጥ የሚከታችሁ የሃከር አይነቶች ናቸው። እስከ መጨረሻው ድረስ አብራችሁኝ ስለነበራችሁ እጅግ አድርጌ አመሰግናለሁ። ሰብስክራይብ ካላደረጋችሁ ሰብስክራይብ ያድርጉ፣ እንዲሁም ላይክ እና ኮሜንት ያስቀምጡልኝ። በቀጣይ ደግሞ እንድሰራላችሁ የምትፈልጉትን ቪዲዮ ኮሜንት ቦክስ ላይ ጻፉልኝ። ቻው፣ ያቆየን።